ሰላም እንዴት ናችሁ የDKT APP ተመልካቾች? እኔ በጣም ደህና ነኝ። ዛሬ በእጅግ ጠቃሚ መረጃ ወደ እናንተ መጥቻለሁ። ብዙ ጊዜ ማንኛውንም የስልክ ተጠቃሚ የሚያስቸግር ኮመን የሚባል ፕሮብሌም ነው። ይሄም ስልካችንን ቻርጅ ስናደርግ በጣም ይዘገያል። 2 ሰዓት 3 ሰዓት ስልካችንን ቻርጅ አድርገን ላይሞላም ይችላል። ይሄንን ችግር የሚቀርፍ ምርጥ ዘዴ እናያለን። ስልካችንን ቻርጅ ስናደርግ ፈጣን በሆነ ሁኔታ እንዲሞላ ማድረግ እንችላለን። በእርግጠኝነት የምነግራችሁ ከዚህ ቪዲዮ በኋላ የማሳያችሁን ዘዴ ከተገበራችሁ ትንሽም ያህል ይሁን ስልካችሁን ቻርጅ ስታደርጉ ከቀድሞ ሁኔታው ፈጠን እንደሚል ለመግለጽ እወዳለሁ። ስለዚህ እስከ ፍጻሜው አብረን እንቆይ። ለቻናላችን አዲስ ሆናችሁ እንደተለመደው ሰብስክራይብ እያደረጋችሁ የደውል ምልክቱን ኦን ላይ በማድረግ ከኛ ጋር መሆን ትችላላችሁ። በተጨማሪም ቪዲዮውን ላይክ በማድረግ እኛን ማበረታታት ይቻላል። ከዛ ባሻገር ደግሞ ምን ይጨመር ምን ይቀነስ የሚለውን ሐሳባችሁን ኮሜንት ላይ በመጻፍ ለኛ ማድረስ ይቻላል። ምላሽ የምንሰጣችሁ ይሆናል። ወደ መረጃው ልለፍ። አንዳንድ ስልኮች ጋር ፋስት ቻርጂንግ ተካቶ ይገኛል። ይሁን እንጂ ሴቲንግ ላይ ካላበራ ነው ሊሰራ አይችልም። እንዴት ፋስት ቻርጂንግን ስልካችን ላይ ማብራት እንችላለን የሚለውን ላሳያችሁ። ሴቲንግ ላይ እንሄዳለን። ከዛም ወደ ታች ስንወርድ ባትሪ ኤንድ ዲቫይስ ኬር የሚላለ እሱን እንጫናለን። በመቀጠል እዚህ ጋር ባትሪ የሚለውን እንነካለን። ከዛም ሞር ባትሪ ሴቲንግ የሚለውን በመጫን እዚህ ላይ ፋስት ቻርጂንግ መብራቱን እናረጋግጣለን። ካልበራ ደግሞ በማብራት ስልካችንን ቻርጅ ስናደርግ ፈጣን በሆነ ሁኔታ እንዲሆን ማድረግ እንችላለን ማለት ነው። በሌላ በኩል ደግሞ ቆየት ያሉ ስልኮች ጋርና ፋስት ቻርጂንግ ያልተካተተባቸው ስልኮች ጋር የቅድሙን ሴቲንግ ልናገኘው አንችልም። ስለዚህ እነዚህ ስልኮችን እንዴት ነው ፈጣን በሆነ ሁኔታ ቻርጅ ማድረግ የምንችለው የሚለውን ልጠቁማችሁ። አንድ አፕሊኬሽን ዳውንሎድ ማድረግ ይኖርብናል። የዚህን አፕ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ፕሌይ ስቶርም ላይ አለ። ሰርች ማድረጊያው ጋር ፋስት ቻርጂንግ ፕሮ ብላችሁ ብትፈልጉት መጀመሪያ ላይ ይመጣል። እሱን ኢንስታል እናደርገዋለን። የዚህን አፕ ጠቀሜታ አጠር አድርጌ ልንገራችሁ። ስልክን ፈጣን በሆነ ሁኔታ ቻርጅ ለማድረግ የተለያዩ ነገሮች ይመከራሉ። ለምሳሌ የተለያዩ ኮኔክቲቪቲዎችን ማጥፋት፣ ልክ እንደ ብሉቱዝ፣ ዋይፋይ፣ ጂፒኤስ የመሳሰሉ ነገሮችን ስልካችንን ቻርጅ በምናደርግበት ወቅት እንድናጠፋ ይመከራል። በተመሳሳይም ስልካችን ላይ የሚገኝን ካሽ ዳታ ወይንም አላስፈላጊ የሆኑ ዳታዎችን እንድናጠፋ ይመከራል። ስልካችንን ፈጣን በሆነ ሁኔታ ቻርጅ ለማድረግ ተመሳሳይ ነገሮችን እንድናደርግ ይመከራል። እነዚህን ነገሮች እኛ ልናደርጋቸው አንችልም። እዚህ አፕሊኬሽን ላይ ግን አንድ በተን በመጫን ብቻ እነዚህን ነገሮች እንድናደርግ ያስችለናል። ይሄም ስልካችንን ፈጣን በሆነ ሁኔታ ቻርጅ ለማድረግ ያግዘናል ማለት ነው። ይሄንን ይመስላል። አፕሊኬሽኑን እንከፍተዋለን። እዚህ ጋር የስልካችሁን ስታተስ ይነግራችኋል። እዚህ ላይ መጠን ቡስት የሚለውን እንጫናለን። እዚህ ጋር እንደምታዩት ራይት ያደረጋቸው የተስተካከሉ ነገሮች ናቸው። እዚህ ላይ የሚቀሩ ሁለት ነገሮች አሉ። ይሄኛው የመጀመሪያው ዲቴክት ጂፒኤስ ይላል። ጂፒኤስን አብርተሃል እያለኝ ነው። ስለዚህ ለማጥፋት ጂፒኤስን ቡስት የሚለውን መጠን እንጫናለን። በመቀጠል ይሄኛውን ኦፍ እናደርገዋለን። ከዛ ባክ ብለን ስንመለስ ይሄው እዚህ ጋር እንደምታዩት ዲቴክት ጂፒኤስ የሚለው ራይት ሆኗል ማለት ነው። ስለዚህ ስልካችንን ፈጣን በሆነ ሁኔታ ቻርጅ ለማድረግ አንድ ሴቲንግ አስተካክለናል ማለት ነው። በተመሳሳይ ይሄኛውንም የቀረውን እናስተካክላለን። ስለዚህ ስልካችንን ቻርጅ ለማድረግ አንድ ስቴፕ መጠናል ማለት ነው። እዚህ ጋር ደግሞ ቱልስ የሚለውን በመጫን የተለያዩ ነገሮችን ማስተካከል እንችላለን። እዚህ ጋር ጃንክ ክሊን የተለያዩ ነገሮች አሉ። እዚህ ላይ ደግሞ የተለያዩ ቱልሶች አሉ። እዚህ ጋር በመምጣት ቅድም እንደነገርኳችሁ ስልካችን ላይ ያሉትን ካሽ ዳታዎች እናጠፋለን። ስለዚህ እዚህ ጋር መጠን ጃንክ ክሊን የሚለውን እንጫናለን። እንደምታዩት እስካን እያደረገ ይገኛል። እስከሚጨርስ እንጠብቀዋለን። እንደምትመለከቱት ክሊን አድርጎ ጨርሷል። እዚህ አፕሊኬሽን ላይ እንደዚህ አይነት ነገሮችን በማድረግ ስልካችንን ፈጣን በሆነ ሁኔታ ቻርጅ ማድረግ እንችላለን። እንዴት አገኛችሁት ያቀረብኩላችሁን መረጃ?
ያላችሁን ሐሳብ ኮሜንት ላይ ጻፉልኝ፣ አያዋለሁ ምላሽ የምሰጣችሁ ይሆናል። በቀጣይ በሌላ ቪዲዮስ ከመንገናኝ ሀገራችንን ሰላም ያድርግልን። እናንተም በእያላችሁበት ጤናውን ይስጣችሁ። ደህና ቆዩኝ። ቻው።